ሰላም ጤና ይስጥልኝ የዘክ ዩቲዩብ ተከታታዮች በእያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። እንግዲህ እንደምታውቁት በየቀኑ ከ500 በላይ የነበረው የነዳያን ምገባ ከ1000 በላይ ወይም ደግሞ ከ1100 በላይ የነዳያን ምገባ አድርገነዋል። እግዚአብሔር ከፈቀደ ደግሞ ነገ ከነገ ወዲያ እስከ 5000 ሰዎችን በቀን ለመመገብ ነው እቅዳችን። እግዚአብሔር ይርዳን እና ሁላችሁም አደራችሁን። የምገባ ቦታዎቻችን ደግሞ 4 ቦታዎች ናቸው። አንደኛው እዚህ መርካቶ ደብረ ኃይል ቅዱስ ራጉኤል ቤተክርስቲያን፣ አንደኛው ደግሞ ከእንጦጦ ማርያም በላይ ሽንቁሩ ደብረ መድኃኒት ቅዱስ ሚካኤል ቤተክርስቲያን ነው። ሶስተኛው ደግሞ ቀደም ብዬ ጠቀስኩላችሁ እንጦጦ ማርያም ነው። አራተኛው እና የመጨረሻው ደግሞ መጀመሪያ የምገባ የጀመርንበት ቦታ እዚሁ ጎጃም በረንዳ፣ አሁን ያለሁበት ጨው በረንዳ ነው። ከጨው በረንዳ አጠገብ ደግሞ ጎጃም በረንዳ አለ። እዛ ቦታ ላይ ምገባ እናካሄዳል። እናንተ በፈለጋችሁበት ቦታ ላይ ምገባ ማካሄድ ትችላላችሁ። አደራችሁን የምንላችሁ በ0949465946 ላይ ቴሌግራም፣ ቫይበር፣ ዋትሳፕ ላይ መልእክት እያስቀመጣችሁ ቀጥታም እየደወላችሁ ይህንን የነዳያን ምገባና የአቅመ ደካሞች ቤት እድሳትን ታግዙ ዘንድ በህያው በእግዚአብሔር ስም አደራ እንላችኋለን። የምትመገቡት ምገባ ደግሞ በማስረጃና በመረጃ አጠገባችሁ ይመጣል ማለት ነው። በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። ደህና ሁኑልን። አሜን። እግዚአብሔር ስም የተመሰገነ ይሁን። የዛሬ ምገባችን በሃና ማርያም ስም ነው። እግዚአብሔር አምላክ የሃና ማርያምን ነፍስ ይማርልን፣ ነፍስ ይማርልን። አሜን። ነፍስ ይማርልን። ለቤተሰቦችም የሀዘናቸውን የሀዘን ዳርቻ ያድርግልን። ልባቸውን ያራራላቸው ሰዎች በእንደዚህ አይነት መልኩ ነዳያን ሲመግቡ እጅግ ደስ የሚያሰኝ ነገር ነው። ለነፍሳቸውም ትልቅ እረፍት ነው። እግዚአብሔር ይስጥልን። ቀጥታ ወደ ምገባው Thank you.